በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አብዛኛዎቹ የአሜሪካ ድምጽ ሬዲዮ አድማጮች የዛሬ እንግዳችንን የምታውቋቸው ጌታሁን ታምራት በሚለው ስም ነው። ነገር ግን ጌታሁን ታምራት ያያታቸውንና ያጎታቸውን ስም በማጣመር በቪኦኤ ስቱዲዮ ውስጥ ዳቦ ተቆርሶ ለራሳቸው ያወጡት የሬዲዮ መጠሪያቸው ነበር። እንግዳችን ጌታሁን ታምራት ለጥቂት ጊዜ በመምህርነት ከመስራታቸው ውጪ የሥራ ዘመናቸውን ያሳለፉት በጋዜጠኝነት ነው። ጋዜጠኝነት እንደገና ተመልሼ ብወለድም የመመርጣው ሥራ ነው ይላሉ። አሁን ከጋዜጠኝነቱ ይልቅ ወደ ማሰልጠኗ ዘንብለዋል። በብስራተ ወንጌል ሬዲዮ ጣቢያ፣ በኢትዮጵያ ቴሌቪዥን አንባቢነት፣ በጀርመን ድምጽ ሬዲዮ የአማርኛ ክፍል ከ1982 እንደ አውሮፓውያን አቆጣጠር አንስቶ ከ30 ዓመት በላይ ባገለገሉበት በአሜሪካ ድምጽ ሬዲዮ የአማርኛ ክፍሉን ሀብለው ከጀመሩት አንዱ ናቸው። በዚህ ክፍል ከጋዜጠኝነት አንስተው ክፍሉን እስከ መምራት አሁን ደግሞ በ17 የአፍሪካ ቋንቋዎች ፕሮግራሞች የሚያስተላልፈው የአፍሪካ ዲቪዥን ዳይሬክተር ናቸው። አሁን እንግዳችንን ቤተሰብ ባወጣላቸው ስም እናስተዋውቃችሁ። ንጉሴ መንገሻ ይባላሉ። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። የዛሬው የጨዋታ እንግዳ ዝግጅታችን የተቀረጸው ዋሽንግተን ዲሲ በሚገኘው የአሜሪካ ድምጽ ሬዲዮ ስቱዲዮ ውስጥ ነው። በቴክኒኩ በኩል የረዳችንን ፋጦማ ካላላን አመስግኑልኝ። ለእናንተም ምቹ የረፍት ቀን እንድታሳልፉ እንመኛለን። ወደ ኢትዮጵያ ቤተ እስራኤሎችን ሄደ አቶ ንጉሴ። ሌላው ከሱዳን ለመጀመሪያ ጊዜ ተዘገበው በቪኦኤ ይመስለኛል። በደብቅ ሳናቅ ኦፕሬሽን ሞሰስ ነው ይሄ? አዎ። እኔ ወራት ለበናገር ኦፕሬሽን ሞሰስም አልመሰለኝም፣ ግን ዘግቤያለሁ ያን ጊዜ። በኋላ ግን ኦፕሬሽን ሞሰስ መሆኑ እንትን አንድ ሱዳን ቅድም ካምፕ ስዞር፣ ብዙ ጊዜ ካምፖቹን ማኔጀር የሚያደርጉት ሱዳኒዞች ናቸው፣ ማኔጀር ሆነው የሚያስተዳድሩት ማለት ነው። እና አንዱ ሱዳን ስጠይቀው 2-3 ቀን በፊት ከዚህ አካባቢ 300 የሚሆኑ ስደተኞች ጠፉብናል። የት ይጠፋሉ አናውቅም። ይሄ ነበር ቤታችሁን ወስዶ አሳየኝ፣ የደሳሳ ጎጆ ለስደተኛ የሚቀመጥበት። ከዛ ደግሞ እዛ ማሳ ላይ የምታየው ቆሻሻ ልብሳችሁ በሙሉ ተጥሎ ሄደዋል። የት ሄዱ የት እንደሆነ አላውቅም አለ። አፓረንትሊ እስራኤል ኦፕሬሽን መሆን አለበት። ልብሳቸውን ከጣሉ በኋላ ሌሊት በአውቶቢስ ይሄዳሉ፣ ገዳሪፍ ኤርፖርት ወይም በአውቶቢስ ካርቱም ይሄዳሉ። ከዛ ይሄዳሉ፣ ሌሊቱን ነው የሚጓዙት። እና እንደዛ ነው የሚል። ከዛ ደግሞ ከተወሰነ ቦታ ሲሄዱ ፎቶግራፍ አለኝ አሁን ሁሉ ያነሳሁት። አፓረንትሊ ቤተ እስራኤል ናቸው። አዎ ቤተ እስራኤል ናቸው። ከአንድ ቦታ አንድ ቦታ ይዘዋወሩ፣ ግን ፎቶግራፍ አንስቻቸዋለሁ። አልገባኝም፣ እንደማን ነው ስደተኛ ነው የሚመስሉት? ተደባልቀው ነው የሚኖሩት። ባሽ አንድ ላይ ስለሚኖሩ አትለዩም። ግን ደግሞ አንዳንድ ቦታ ደግሞ በራስ በራሳቸው ስለሚኖሩ አይ ቲንክ ያ ሱዳኑ ማኔጀር ነው መጀመሪያ የነገረኝ። በኋላ ነው እውነትም እንዲህ አይነት ኦፕሬሽን መሮ ነው የገባን። አዎ ምክንያቱም ሪፖርት ማድረግም አትችም። በጣም ሊትራሊ በሚስጥር ነው የሚካሄደው። ለጋዜጠኛም ክፍት አልነበረም። እኔ ያን ሪፖርት ባረኩበት ጊዜ አሁን ሱዳኑ ይህን ያህል ሰዎች ጠፍቶ የት እንገቡ አላውቅም የሚለውን ሪፖርት አድርጌያለሁ። ግን እነዚህ ሰዎች በእርግጥ ወደ እስራኤል መሄዳቸውን ግን ያን ጊዜ አልጠቆምኩም፣ ምክንያቱም መረጃውም አልነበረኝም። በኋላ ግን ከመጣ በኋላ እዚህ ጋዜጣውን ሳየስ እነሱ መሆን አለባቸው የሚል ድምዳሜ ላይ ደረሱን። በነገሮች ላይ ግን አሁን ያልኩሽ ቦታ አይንክ በ1996 ዓመተ ምህረት ነው እስራኤል ሄድኩ እና እስራኤል ሄጄ ቤተ እስራኤላውያንን ከሚገቡበት ሼልተር ገና ሲያርፉ የገቡበትን ሼልተር ሄጄ አየሁ። ከዛ የሚገቡበትን አፓርትመንት ሄጄ አየሁ። ዩኒቨርሲቲ የገቡ ተማሪዎችን ሄጄ አነጋገርኩ። ለምክር ቤት ራን ያደርግ የነበረ አቶ አዲሱ የሚባል አናገርኩና አሸንፋለሁ ይለኛል ነው በዚህ ምርጫ የሚቀጥለው አንስመር እንዴ ኬት አምጥ አንደኛ 50-60 ሺህ ብትሆኑ ነው። ከዛ ደግሞ የመምረጥ ድምፅ የመስጠት መብት ያለው የእድሜ ጉዳይ ስላለ ምናልባት 18-20 ሺህ ብትሆኑ ነው። በዚህ ድምፅ እንዴት ትገባለህ? በህኑ የንብህ እገባለሁ። ሌበር ፓርቲን ወክዬ ነው እስራኤላውያንም ለድሜ ድምፅ ይሰጣሉ እገባለኋል። እውነትም ምርጫው በተካሄደ በማግስቱ ዛሬ የተካሄደው በማግስቱ ጠዋት ደወለልኝ ተመረጥኳለኝ እና ኢንተርቪው አረኩት። በነገሮች ላይ
ካላቸው ቁጥር ብዙ ወጣቶች ሰክሰስፉል ነበሩ በትምህርት ደረጃ ነው መልሻውን አርሚውን በመቀላቀል ካፕቴን በመሆን ዩኒቨርሲቲ ደረጃ መድረስ እስከ 1000 የሚሆን ተማሪ ነበር ያን በዛን ጊዜ ከ50 60 ሺህ 1000 ዩኒቨርሲቲ መድረስ ትልቁ ቁጥር ነው ፐርሰንት ዋይዝ በጣም ትልቁ ቁጥር ነውና በዛታ ያለ እርግጥም ማማረር አላቸው ደግሞ ዘረኝነት አለ ዲስክሪሚኔሽን አለ እሱም ማማረር አለና ሁለት ሳምንት ቆይቼ ስለነሱም ለዘገባ አጠናቅሬ የመጣው ከዛ ደግሞ ገዳማትን ከዚህ ፊት አይቼ ማላቀውን የኢትዮጵያ ኦርቶዶክስ ገዳማትን በሙሉ ዙሪያ ያየሁ እድሩ ትልቅ እድል ነበር ለኔ በጣም እንግዲህ እነዚህ በጣም የተለልቆቹ ዘገባዎች ናቸው እርግጥ ከጥቂት አመታት በኋላ የኦፕሬሽን ሶሎሞን ይቀጥላል ይሄኛው ያድግ በሚገባበት ጊዜ የተደረገው ነው ሰው በዛም ማይረሳኝ አብርሃም ፍስሐ የሚባል የቪኦኤ ስትሪንገር ነበር አይደለ ኢትዮጵያ አዎ ልክ ነው አዎ ተነጋገራላችሁ አብርሃም ሪፖርት ያረጋል ካለ ያረጋል ጊዜ አሁን ያረግ ነበር እና ስለ አምባሳደር ካሳ ከበደ ነው እና በዛ ኦፕሬሽን ነው አብረው የወጡት የሚል ጥርጣሬ ስለነበረ አቶ ንጉሴን ተጠይቀዋል እና እሳቸውም አብረው ወጥተዋል እና አብርሃም መሰለኝ ጌታሁን ይላል እና ያችን እንደ ኢፊሚዝም ነው የሚባለው መሰለኝ ጌታሁንም ብዙ ጊዜ እንጠቀምበት ነበር እኔ በእውነት አምባሳደር ካሳ ከበደን በጣም አቃል እንተዋወቃለን እዚህ ይህን ጠይቄም አላቅም እውነትን መልሻ ኮንፈርም ለማድረግ ሞክሬ አላቅም ግን ከጋዜጠኝነት ሙያም ከወጣሁ ቆየ መሰለኝ አይ ቲንክ እኔ ያ እንደዚህ ያለኝ ይመስለኛል አስታውሳለሁ አዎ እንደ አዛውንት ሴት ለብሰው ወጡ ነው የተባለው ነው ከዚህ ሌላ በዚህ በጋዜጠኝነት ጥሩ መንፈሴን ያስደስተኝ ስራ ሰራሁ የምትለው ካለ በተጨምር ደስ ይለኛል እነዚህ በጣም ጥሩዎች ነበሩ ብዙ የሚመስለኝ አሁን ለምሳሌ በአንዳንድ ነገር በተለይ ደርግ በነበረበት ጊዜ ያቻገር መከራ በመከራ ላይ ነበሩ ያቀሽብር ያልፋል ከዛ ደግሞ ጦርነቱ ቀጠለ በኤርትራ በኩል ጦርነቱ ቀጠለ በትግራይም በጎንደርም ጦርነቱ ቀጠለ ከጦርነቱ ተባብሮ ደግሞ ረሃብ መጥቶ ህዝቡን ይደቁሰዋል የ1985 ረሃብ በጣም መጥፎ ረሃብ ነበር ደርግ ደግሞ 10ኛ አመቱን ይደግስ ነበር ያን ጊዜ እኔ አለም መዝገብ የሚባል ጎበዝ ጋዜጠኛ በጣም ማከብረው አለም መዝገብ ትዝ ይልሽ እንደሆነ አለቀ ደቀቀ ያለ በኩሌታ ጊዜ በጣም ወጣት እኮ ነው እንደ 20 አመቱም 19ኛ አመቱም እንደሆነ ማላቀም ያለ ሰውዬ ነው እና አለም በጣም የተለየ ሰው ነው ጎበዝ ጋዜጠኛ ነበር እሱ ነበር ሪፖርት የሚያደርገው እና ተገዝቶ የሚገባ ውስኪ በመርከብ ተጭኖ የሚሄድ ውስኪ አገኘው ደረሰበትና እሱን ዘገበልን ለበዓሉ 1985 እና ረሃቡን ወደፊት በማምጣት ያ ድግስ ደግሞ አጉል ድግስ ነበር የሚያስረዳ በጣም ጥሩ ፕሮግራም ነበር የሰራ ነው ደጋግመን የሰራ ነው ጥሩ ፕሮግራም ነበር ከዛ ደግሞ በነገሮች ላይ ስለ ረሃብ ስናወራ ቆይተን አንድ ቀን ሰርቪሱ በጣም ጥሩ ህሊና ያለው ሰርቪስ ነው ጎበዝ ሰራተኞችም ነበሩና ረሃብ እዩ ለእናወራለን እኛስ ምን እናርግ ብሎ ያነሳሉ ሰርቪስ ውስጥና በኋላ ምን መሳቤቱን መቻሉን ማናቅም ጠየቅን ይቻላል ተባል ፈንድሬዝ ጀመር ለማወጣት ፈንድሬዝ ደግሞ አውጥተሽ መስጠትም አትችም ስለዚህ ሴቭ ዘ ችልድረንስ በአሜሪካን ሴቭ ዘ ችልድረን በኩል አዋጣን እና እዚሁ መስሪያ ቤት ውስጥ ቼክ የሚዘ ቼክ ጻፈልን ፈንድሬዝ ያረግን እዚህ ሆሊዴይን ማረሳው ነገር ምንድን ነው እዚህ ዘፋኙ ነበር ውሸት ነፍሱን ይማርና ዘፋኙ ውሸት እና አስቴር አወቀ ነበር ዘፋኞች እና የሺዳማ አንድ ክለብ ነበራት እዚህ እዛ አርባሩ ይዘፍናሉ አርብ ቀን ነው እና እነሱን እንዲመጡልን ተስማምተን ግን መጨረሻ ላይ ሐሳባቸው ለወጡ ይሄ ፕሮግራም ስላለን እንቢ ይላሉ እና በኋላ እኔ ሺዳማን ብዙ አላቃትም ያን ጊዜ በጣም ሺዳማን ኃይሉን አልማዝን ተዋን እዚህ ቀለማ በጣም ማከብሯቸው ሰዎች ናቸው ደግሞ ኮሚኒቲውን በጣም ስለምደግፉ ደስ የሚለኝ ቤተሰብ ነው ተይሽላታለሁ ስጋዬ ትመስኛለሽ ይላታለሁ እና ደውዬ አላቃትም እኔ ንጉሴ ይባላሉ ብዬ ነው የምሰራው አንድ ሁለቴ ቤትሽ መጥቻል ተስታውሽ እንደሆነ አላቅም እባክሽ እንዲህ ስለሆነ እነዚህ ዘፋኞች መጥቶ አንድ ሰዓት ሁለት ሰዓት መጥተው ተጫውተው በኋላ ይመጣሉ ስላት አይ ይመጣሉ አለች እኮ ስንት ሰዓት ላይ መጥተው ምሽቱን በሙሉ የኔ ቤት ለኢትዮጵያ ህፃን አይደለን ገንዘብ የምትሰበስቡት እንደዛ ከሆነ የኔ ቤት ያለ ትምህርት ሊዘጋ ይችላል ብላ ይዛቸው ትመጣል እንዳውም ቆይታት መሐሙድም ዘፋኙ መሐሙድ ይችላል እሱንም ይዤ ይመጣል ትላለች እና በዛ ምሽት ላይ ብቻ 43 ሺህ ብር ሬዝ አደረግን በዘፈን መሐሙድ ሞይ ዘፈን ጨረታ የሚላለው ገንዘብ መሰብሰቢያንም አሜዚንግ ሰበሰብን እና ሰበስበን ያን ገንዘብ በሴቭ ዘ ችልድረንስ በኩል ሄዶ ትግራይም ወሎም ለህዝብ እንዲደርስ አድርገናል በሰርቪሱ ስም ነው እና ያ በጣም ደስ ነው የሚለኝ ከዛ በተረፈ ግን በጣም ደስ የሚለኝ እኔ ሁል ጊዜ ትሮት ዝልሻል አሳምኖ ገሩ መዋየት መልካም የሚል ፕሮግራም ነበር እኔም እንደዚህ አይነት ፕሮግራም ነበር መዋየት መልካም አይደለም ውይይት ፕሮግራም ነበረኝ ሁል ጊዜ ኢንተርቪው ማድረግ ደስ ይለኛል
hard talk ደስ ይለኛል ፓናል ዲስካሽን ማድረግ ደስ ይለኛልና ያገሪቱን አንገብጋቢ ሆኖ ጥያቄዎች ለምሳሌ ኤርትራ ጥያቄ ከዚህ በፊት ማንንም ሚዲያ ተዋይቶበት ያቀመ ያለ አይመስለኝም እኛ ነን የጀመርነው እኛ ነን ሞዴሬት በማድረግ ቀደም አውራሽ ነበር ዶክተር ንጉሴ አየርና ዶክተር በረከት አንድ መድረክ ላይ ንጉሴ ነው ዶክተር ንጉሴ አየርናቸው አልፈልግም የሚሉት ምክንያቱም ከዚህ ከሃዲ ጋር ነው አንድ መድረክ ላይ አንወጣም ነበር የሚሉት ግን ሁለት ረፈጀ ኔጎሼሽን አርገው ይታርገ ዶክተር በረከት ሀብተ ስላሴ በመጀመሪያ ኮንቬንሽን ይሆናል ከዛ ዶክተር ንጉሴ ማየለም ኮንቬንሽን ይሆናል እና ለውይይት ይመጣሉ ከዛ አቶ አበራ የማና በነጋብሳለሁ በማር ሶስቱና የዚህ ጦርነት የርታ ጦርነት ታሪካዊ መንስኤው ምንድነው ከታሪኩ ጀምሮ ከ60 አመታት ቅኝ ግዛት ቀጥሎ ፌዴሬሽን እንዴት ተነፈረሰ እንዴት እዚህ እንደደረሰ ሂስቶሪካል ነው ውይይት ከዛ ደግሞ በነዚህ አመታት ውስጥ የደረጉት እልቂቶች በሰው ላይ የደረሰው ጉዳት ስደቱ ከኑሮ መፈራቀሉ በንብረት ላይ የደረሰው ውድመት ይሄን ሁሉ ከገመገምን በኋላ ሶሉሽንስ ሙጤቱስ ምንድነው መፍትሄው ምን መሆን አለበት የሚል በጣም የተብራራ ውይይት ነበር 5 ሲሪስ ነበር እሱ በጣም ደስ የሚል ፕሮግራም ነው በእካል ማአት አድማጭ ይመለስለታል እንትን ያረጋል በጣም ይመለስለታል የተለያየ ሐሳብ ያላቸው ሰዎች ናቸው የተለያየ አቋም ያላቸው አዎ ከዛም ደግሞ አሁን እኔ ከሱ ጋር አንድ መድረክ ከዚህ ከዳተኛ ጋር የሚለው ቀርቶ በጥሞና በመከባበር የተደረገው ውይይት ነበር ያን ውይይት ቁም ነገሩ ማዋያት ብቻ ባይሆን ሳይሆንም የውይይቱንም ዘይቤ አካሄድንም ታስተምር ያለሽ ነው በነገርሽ ላይ ለኛ ትልቁ ጉድለት መስለኛል ውይይት እንኳን ይችላል አሁን የፖለቲካ ሰዎች ቁጭሎ ሲወያዩ ውይይት እንኳን ይችላል ንዴት ነው ልክ ቁጣ ነው ማጥምሽንም ማትስማምበትንም ሐሳብ የመስማት ልምድ የለንም እንዴ ሁሉ የመታገስ የለም በጥቅበጥም ሆነ አይተ ደሞ የሚናገሩም ወነትም ሊኖር ይችላል እኮ ለወስተው የሚችል ጥሩም ሐሳብ ላገኝ ይችላል ብሎ ሰው አይቀበልም ያ ደሞ ካልቸር እኮ ነው ባህል እኮ ነው ዲሞክራቲክ ሶሳይቲ በሌለበት ውስጥ ዲሞክራቲክ ኢንስቲትዩሽንስ በሌሉበት ሀገር ውስጥ ዝም ብሎ እኮ የሚመጣ ነገር አይደለም ይሄን ሁሉ ለዚህ ሁሉ መሰራት ያለበት ጊዜ መስለኛል መረባረቢያ ጊዜ ነው መስለኛል ብዙ ለመምድ ይጠይቃል እነዚህ ጠኛው ማቶን ክሴባ ከዚህም ላይ ጨምረ የተጠቀምን ክበተን መንገድ ብታነሳው በጣም ደስ ይለኛል ጋዜጠኛውም ራሱ አንዳንዴ ችግር ውስጥ ገባለህ እንደዚህ አይነት መገናተርና እንደው እንዲህ አይነት ድንፋታና እንዲህ በሚኖርበት ጊዜ ለጋዜጠኛው ማስቸጋሪ ይሆናል እና ደስ ስላለኝ ነው የተጠቀምኩበት የተወሰነ ደቂቃ ሰጥተህ በዛ መሰረት ያረከውም አንዱም ዘዴ ነው ልክ አሁን ለምሳሌ ዶክተር ንጉሴ አየር በዚህ ከሲዮ ጋር ለምንድን ነው የሀገር ጉዳይ እኮ ነው ሰው እኮ በዚህ ደቂቃ ውስጥ ይሄንን በሚሉኝ ወቅቱ ሰው እኮ እየሞተ ነው እኔ ኃላፊነት የለበትም ወይ እርሶት ይሄን ያክል ትምህርት ተሸክመው እንዴት የጋር መብራት ይሆናሉ ለምን አይቀርም ለምን አትወያዩ ነው ከዛ ፓራሜትር ፈጠር እና የውይይት ጊዜ በሰዓት ይወሰናል መክፈቻችሁ ሪማርክ ለማርክ አንድ ደቂቃ ተኩል ከዛ ቀጥቶ አንድ ደቂቃ በሰዓት ሁሉ ወሰናለሁ እንትናችሁ በስምን እንትና ነው ከዚህ ጀምረን ከዚህ እንጨርሳለን በዛ ላይ ስምነት አርገነ ይቀጥል ነው ግን በመሐለም ጥሰትም ነበር ግን እኔ ግን ማክበር ነበረብኝ እንትኔ ነው በነገሽ ላይ አንድ ትልቅ ይሄ ሙያችን ትልቅ ማንገነዘበው ነገር አለ ጆርናሊዝም በጣም ፓወርፉል የሆነ ስራ ነው ትልቅ ስራ ነው እሱን ለማርግ የምትችዩ ደግሞ ሁልጊዜ አንቺ ገለልተኛ መሆን ከቻልሽ ፋክት ቤዝድ ሁነት ላይ ሀቅ ላይ የተመሰረተ ዜና ሶርስሽን ያረጋገጠ ሚዛናዊ የሆነ ከዛ ደግሞ ፌር የሆነ ፍትሃዊ የሆነ ለዚህ ለዛ ማደላ መሆን አለበት አሁን ባለንበት ሁኔታ እኔ ኦሮሞ ነኝ እኔ አማራ ነኝ እኔ ትግሬ ነኝ እኔ ወላታ ነኝ እኔ ሶማሌ ነኝ እኔ እዚህ ድርጅት አባል ነኝ እኔ የገዢው ፓርቲ አባል ነኝ ሚል ጋዜጠኛ ካል ጋዜጠኛ ሊሆን አይችልም እኔ ወክሮ ጋዜጠኛ ብዬ አልጠራሁም ያን በነገረች ላይ ከዚህ ሁሉ ነፃ መሆን አለበት ደግሞ ሰው ካወቀ በፍትህ ምሰሪ ከሆነ ሀቅ ላይ ብቻ ተመርኩዘው የሚሰራ ከሆነ አድማጭ ይወድሻል ሁልጊዜ አንቺ ጋር ነው የሚመጣው ቸገር ነው የሚመጣው ወይንም በሰው አሜሪካ ነው የሚመጣው ሌላ ጋር ነው የሚመጣው እና ዋናው ግን መሰረትሽ ምንድነው ክሬዲቢሊቲ ነው እና ታማኝነት ነው ትረስትወርዚ መሆን ነው ትልቁ ነገር እሱ ይመስለኛል በነገርሽ ላይ ደግሞ እሱን ለመገንባት ጊዜ ይፈጃል አመታት ይፈጅብሻል እሱን ለመስበርና ለመደምሰስ ግን አንድ ወር ይበቃሻል ይሄ ቀጣፊ ነው የምትባየውና ይሄን ሁሉ መዝኖ የሚያቀርብ ጋዜጠኛ ካለ ጋዜጠኝነት ትልቅ ሚና ሊጫወት ይችላል አገርን በማቀራረብ ማናቆርማ ላይ ሳይሆን አገርን በማቀራረብ ግንባታን በማካሄድ ኮረፕሽን ካለ በማጋለጥ ነው በደማርክሽ ደሞ ስለ ኮረፕሽን ብለሽ ማጋለጥ አለው ብለሽ አይደለም ተጁ መረጃሽን ይዘሽ ነው ሐቁን ይዘሽ መሆን አለበት ኮረፕሽን ያካሄደ ሰው ገንዘብ የዘረፈ ሰው ካለ የዛም ሰው የድብስ መምጣት አለበት የዛ ሰው ያሳሰም ይግዴታ መምጣት አለበት እንቢ ካለ እንኳን እንቢ ብለውኛል ግን ሌላ ጊዜ ድሩ በሚሰጡን ጊዜ እንደገና አቀርባለሁ ማለት መቻል አለበትና በጣም ሚዛናዊ በጥንቃቄ መስራት አለበት በችኮላም ይሆን ነገር የለም እና እንደን ጊዜ ምንድነው ስሙ ታይምሊነስ
በጊዜው ወሬ ብሬኪንግ ኒውስ ሰበር ወሬ ይሉታል አሉ ደውን ሰበር ዜና የሚለው እና ለሱ ተብለሽ ሀቁንና ሚዛናዊነትን መስዋዕትነት ማንቃት ይችላል። እሱ በጣም ኢምፖርታንት ይመስለኛል። በጣም ያሁኑ ደግሞ ዘመን ችግራችን አንዱ እሱ ይመስለኛል። ቶንክሲ ከሁለት ሺህ ዓመት ጀምሮ በፈረንጆች አቆጣጠር ነው የአፍሪካ የፕሮግራም ክፍል ኃላፊ ሆንክና የአፍሪካ ክፍል እየተስፋፋ መምጣቱ ብናነሳው ጥሩ ነው። የመካከለኛው አፍሪካ አገልግሎት ተጀመረ። ዚምባብዌን የሚመለከቱ የሾናና የኢንደቤሌ ነው የኛ ፕሮግራሞች ይጀመራሉ። ይሄንንም እንግዲህ በአንተ ከኔ በላይ ዳይሬክተር ነበረች። አፍሪካን አሜሪካዊት ነች። ጎንዲላርት ነበር እሷ ነች ዳይሬክተሯ። አሁን ያዝኩትን ቦታ እሷ ነበረች ያዘችው። እሷ ጡረታ ስገባ ነው ይህን ቦታ ያዝኩት። እኔ ተወዳድሬ ነው። በነገራችን ላይ አድማጮቻችን፣ አሁን ከፕሮግራም ኃላፊ የዚህ ክፍል የዲቪዥኑ ዳይሬክተር ነህ አቶ ንጉሴ። እሺ እሺ። እኔ ግን ከስር ጀምሬ ስላደግኩ እንደ ማንም ሰራተኛ ነው እዚህ ቤት ውስጥ የምታየው። እንዳውም እንደ ዳይሬክተር ሲሉ የሚያርቀኝ ይመስለኛል። እና ስለዚህ የሚያቀራረበኝ ከስራ ተገኛ ጋዜጠኛ መሆን ሲያስታውሱልኝ ነው ደስ የሚለኝ። እና ፕሮግራም ማኔጀር ኮንኩ በኋላ እንዳልኩሽ አማርኛ ከሌሎቹ ጋር ኮርስ የሌሎችን አስተዋጽኦ ወደ ገር ላደርግ አልችልም። ሲኒየር ኤዲተር በመሆን የሚና ይኖረኛል፣ ግን አስተዋጽኦ አድርጎን አማርኛ ጀመር 1982 ነው። ከዛ ቀጥሎ 1996 በነገሮች ላይ አፋን ኦሮሞና ትግርኛ ፕሮግራም ጀመር። ያንንም እኔ ነው የጀመርኩት። ያን ከተቋቋመው በኋላ ፖሊስትስታ በላቸው በኦሮምኛ ሚና አላት፣ አዳነች ፍሳሄ ደግሞ በትግርኛው ላይ ሚና አላት በመሰረታቸው ላይ እና ግን ያን ጨርሻለሁ። ለምን ሁለቱን ብቻ መረጣችሁ እንደው ከተነሳ አይቀር ብዬ ነው። እሱ ጥሩ ጥያቄ ነው። እንደው ትንሽ ከዚሁ ጋር ደግሞ እንደገና ተያይዞ የቪኦኤ የተመሰረተበት ከሁለተኛው ዓለም ጦርነት ወቅት ጀምሮ ቪኦኤ የተመሰረተበትን አላማ ሰዎች ያነሱና ቪኦኤ ከመንግስት ጋራ ሀገሪቷ መንግስት ጋራ ብዙ ጊዜ የሚያጋጨው አንዱም የዜና የኢንፎርሜሽን የሚዲያ ተቋምነቱ ባሻገር የፖለቲካ አቋም አለው የሚሉ ጉዳዮች እነሳሉ። በተለይ እንግዲህ ደርግ ጊዜም ይሄ ችግር ያለ ይመስለኛል። እንግዲህ ኢቮልቭ አድርጓል። 1942 ሲቋቋም እርግጥ የሂትለርን ፋሽዝም ለመቋቋም ነው ጊዜ የተቋቋመው እና ዋናው በጀርመንኛ ሁሉ ነበር ዲስቲመ ዲቫይንተንሽታትን ዚስ ኢዝ ዘ ቮይስ ኦፍ ዩናይትድ ስቴትስ የሚል በጀርመኛ ነው መክፈቻቸው እና ዋናው ዓላማ እሱ ነው። ከዛ በኋላ ደግሞ ኮልድ ወር በቀዝቃዛው ጦርነት ወቅትም ነው ኮሚኒዝም የሚያካሄደውን ፕሮፓጋንዳ በመቋቋም ረገድ ቮይስ ኦፍ አሜሪካ ሲሆን ሬዲዮ ፍሪ ዩሮፕ፣ ሬዲዮ ሊበርቲ እነዚህ ሁሉ ሚና ነበራቸው ያን ጊዜ። ግን ይሄ ፕሮግራም ግን ሪሊ ኢቮልቭ እያደረገ ተለየ የተለየ ነው የተለወጠ ነው ሄደው። በተለይም በ1976 ቻርተሩ ከወጣ በኋላ እንደ አውሮፓ ዘመን አቆጣጠር መሆን ነው በጀራልድ ፎርድ ፕሬዚደንት ጀራልድ ፎርድ ከተፈረመ በኋላ ቻርተሩ ግልጽ ነው። ሁልጊዜ ፋክት ቤዝድ ባላንስድ ኮምፕሬሄንሲቭ የሆነ ማለትም ሀቅ ላይ የተመረኮዘ ሚዛናዊ የሆነ እና ሁለገብ ዜና መቅረብ አለበት። ከዚም የአሜሪካን አይዲያም ቢሆን ቶትስ ቢሆን ኢንስቲትዩሽንን ቢሆን ሁሉንም ሁለገብ ሁሉን ነገር ማቅረብ አለብሽ። በባህል ማሳሰብ በፖለቲካ ማሳሰብ ነው። አሁን ለምሳሌ ሪፐብሊካን ኮንቬንሽን ሄደሽ ካቨር አድርገሽ ዴሞክራቲክ ኮንቬንሽን መተዋት ችም ዲቤቱን ሁሉ ካቨር ማድረግ አለብሽ። ሚስተር ትራምፕ አሁን ችግር ገጠማቸው ዋይት ሀውስ ውስጥ የሚደበቅ ነገር አይደለም። ጉድ ኤግዛምፕል ፕሬዚዳንት ክሊንተን ስልጣን ላይ ያሉ ከዛ ከሞኒካ ጋር በነበረው ጣጣ ቪኦኤ ደብቆት አያውቅም። ስለዚህ ትዘግቢያለሽ። ስለዚህ አይ ቲንክ እኔ የሚመስለኝ አሁን ይሄ ጣቢያ እያንዳንዱ ፕሮግራም እዚህ ውስጥ የሚቋቋመው ሁልጊዜ ምንም አጀንዳ ሊኖረው አይችልም። እርግጥ የመንግስት ተናቋ የሚያቀም ኤዲቶሪያል አለ ትዝ ይልሽ እንደሆነ በስቴት ዲፓርትመንት ነው ኤዲቶሪያል ፖሊሲ ስቴት ዲፓርትመንት ነው እሱን የሚወስንበት። ያ ደግሞ የአሜሪካን አቋም ግልጽ እንዲያደርግ የተዘጋጀ ርዕሰ አንቀጽ ብለሽ ነው ስታቀርቢም ደግሞ የሚቀርበው ስታቀርቢም ደግሞ ትርጉም ያቀረብኩ ነው የምትይው። የፕሮግራማችንም አካል አይደለም፣ ከዜና መካከልም አይደለም፣ ከፊቸር መካከል ለብቻው ተገንጦ ለብቻው የቆመ ነው። መጨረሻ ላይ ነው የምናቀርበው በአማርኛ። እንደው ከዛ በተረፈ ግን ሀሳቡ በሙሉ ነጻ ነው፣ ማንም ሰው ሊሳተፍ ይችላል። አንድ ወይ ዜና ከመጣልሽ አንድ ዜና ከመጣልሽ ወደድሽም ጠላሽም ደገፍሽም ተቃወምሽም ሀቁን ተመልክቶ መቅረብ አለበት። ያ እንግዲህ ከመንግስት ጋር ያጋጥጨናል። ለምሳሌ ከኢህአደግ ጋር ትልቁ ጣጣ የመጣ 1991 በኋላ ይሄ ጣጣ ነው የመጣው። የመንግስት የፕሬስ ነጻነትን አውጇል አውሩጠዋል። እኛ ደግሞ ስጠቅመን ደግሞ ሪፖርት እናደርጋለን። በነገሮች ላይ ኢህአደግ ሜዳ ላይ በነበረበት ጊዜ ሲታገል ሪፖርት እኮ እናደርግ ነበር።
ስልጣን ሲይዙ ከለንደን ስምምነት አንስቶ ለንደን ለተወርቅ ማትያስ ልኬ ሪፖርተን ይደረጉት ካቨር አድርገነዋል። ታሪካዊ ወቅት ስለነበረ አንድ መንግስት ወርቆ ሌላ መንግስት የተመሰረተ ስለነበረ አድርገናል፣ ካቨር አድርገነዋል እኮ። በጦርነቱ ወቅት እስከያዙበት ድረስ እያንዳንዱ ጦርነት እንዳስላሴ ከፒኤልኤፍ ጋር በተቀናጀ ጦርነት ሲፈርስ ካቨር አድርገናል። ለገሰ አስፋው መቅሬ ለቆ ሲወጣ ካቨር አድርገናል። አምቦ ሲደርሱ ካቨር አድርገናል። አምቦ ላይ መከታ ተደርጎ ወደ ኋላ በተመለሱበት ጊዜ ያደረግ ተዋጊዎች ካበር አድርገናል። ጥሶ አዲስ አበባ ሲገቡ ካበር አድርገናል። ያደረግ ነው የለም። በዛው ወቅት ደግሞ አቶ ጎሹ ወልዴ ሰልፍ ሲያደርጉና አምስት ሰው መንገድ ላይ ሲያወጡ ካበር እናደርገዋል። ካበር ላደርግ አልችልም፣ ስራዬን በርራለሁ። ካበር ባላደረግ እኮ ይሄ አቶ ጎሹ ወልዴ የቀርበው ሴኔት ፊት ቴስቲፋይ ሲያደርጉ ቃላቸውን ሲሰጡ ምስክራቸውን ሲሰጡ ካበር ማድረግ አለብን። እዛ ላይ ነጠቡ የመጣው ለምን እነዚህ ሰዎች ይቀርባሉ ነው። እሱ ሊሆን አይችልም። ይህን ማካላረቁን ይህን ስራ የለኝም። ስለዚህ በዚህ አይነት መንገድ ነው። በዚህ አይነት ምክንያት አማርኛ እንደውም እንዲዘጋ ነበር የተወሰነው። በነገሮች ላይ እንዲሁ ዘጋ በውሳኔ ደረጃ ለም ሀሳብ ነበር ያደግ በጣም እንዲዘጋ ነው የፈለገው። በተወሰነ ብዙ ሎቢ ነው ያደረጉት። ደግሞ እውነትም ደግሞ አዲስ መንግስት ነው፣ ብዙ የምዕራብ ወዳጆች አሉት። እዚህም አካባቢ ስቴት ዲፓርትመንት ሌላ ጋር ወዳጆች ነበሩ። እንዲዘጋ የፈለጉ ሰዎች ነበሩ፣ ግን ቦርዱ ግን አይዘጋም አለ። አንዱ ቅር የሚያሰኘው የኢትዮጵያ ሕዝብ ቅር የሚሰኘው በአማርኛ ብቻ መተላለፉ ነው። በምን ይተላለፍ? በምን ሌላ? በአማርኛና በአፋን ኦሮሞና በትግርኛ ሀሳብ ቀረበ። እኔ እነዚህ ቋንቋ የአገሬ ቋንቋዎች ናቸው። አሁን ሶማሊኛ ተጀምሮ በሶማሌም ያደረገ ነገ በአፋርም በሌላም ቋንቋ ከተባለ ደስታውን አልችልም። በጀቱ ከተፈቀደ ኮንግሬስ ፈቀደ ጀመር። በዛ ነው የጀመርነው። እንዲያውም አሁን በሶስት ቋንቋ ያን ጊዜ ስንጀምር ከአማርኛ አንድ ሰዓት ላይ ተሸርፎ ግማሽ ሰዓት አማርኛ 15 ደቂቃ አፋን ኦሮሞ 15 ደቂቃ በትግርኛ ነበር የተባለው። ዛሬ ግማሽ ሰዓት አፋን ኦሮሞ ግማሽ ሰዓት ትግርኛ አንድ ሰዓት ተኩል አማርኛ ነው። ደግሞ ወደፊት ደግሞ መስፋታችን አይቀርም። እንዲያውም ለማስፋት ፈልጋለሁ ፕሮግራሙ። እንደዛ ነው የሰፋው። ከዛ በተረፈ ቅድም ላመጣሽው ግን ፕሮግራም ማኔጀር ከሆንኩ በኋላ ሌላ ያቋቋምኩት ሰርቪስ 2003 በሾና እንደቤልና እንግሊዝኛ ለዚምባብዌ ከሙጋቤ ጋር በነበረው ግብግብ አንድ ስ ነው። ከዛ የሶማሊኛ ሰርቪስ ደግሞ ይቋቋማል በ2007 መሆኑ ነው። የሶማሌ ሰርቪስ ከዚህ በፊት በ1991 ተቋሞ ተዘግቶ ነበር፣ ተቋቁሞ ነበር፣ ተዘጋ፣ ግን እንደገና ይጀመራል። እሱን በያለበት በቶሮንቶ፣ ኮሎምበስ እና ሚኒያፖሊስ በያለበት ዙሪ ጋዜጠኞች ሪክሩት አድርጌ በጣም ጠንካራ ፕሮግራም ነበር። በነገሮች ላይ ሶማሌ ሰርቪሳችን በሞቃዲሾ እና ሀርጌሳ አካባቢዎች ከ70% በላይ አድማጭ አለው። በጣም ስትሮን ጠንካራ የሆነ ፕሮግራም ነው ያለ። ከዛ እንግዲህ በአምብራ ሰርቪስም እንደዚሁ በ2013 ጀምራለን። አሁን ሊንጋላ ስለዚህ ማለት የዚህ 17 ቋንቋዎች ናቸው። ምናልባቱን ከእነዚህ ግማሾችን እንግሊዝኛ፣ ሶሃሊ እነዚህ ብሮ የነበሩ ናቸው እና በመቋቋም ደረጃ ሚና አለኝ ብዬ ነው የምገምተው። እንግዲህ ሌላው የክፍሉ ዲሬክተር ከሆንክ በኋላ ሬዲዮና ቴሌቪዥን ምንድን ነው የሚሉት? ትራዲሽናል ሚዲያ ነው የሚሉት አሁን እና ይሄ የዲጂታል የሆኑት መድረኮች በሚፈጠሩበት ጊዜ ደግሞ ከዛ ጋር አብሮ መራመድም አስፈላጊ ስለነበረ አሁን ወደዛም ትኩረት እያደረጋችሁ ይመስለኛል። በነገሮች ላይ አሁን እኮ ሶሻል ሚዲያ የማይወጣበት ያንቺም ሬዲዮ ሶሻል ሚዲያ ላይ አለ፣ የእኛ ሬዲዮ ሶሻል ሚዲያ ላይ አለ፣ ቴሌቪዥኑ ሶሻል ሚዲያ ላይ አለ፣ ጋዜጣው ጭምር ሶሻል ሚዲያ ላይ አለ። አሁን ዋሽንግተን ፖስት፣ ኒውዮርክ ታይምስ ዘሃብ ዘሮን ሶሻል ሚዲያ ኢንተርኔት ንሰፖር ዛ ኢግኖር ብናደርገው አይደለም። የዛ ነው ያህል ደግሞ አደገኛ ነው ሶሻል ሚዲያ፣ መጠንቀቅም አለበት። ምክንያቱም ብዙ ሰው ነው ኮንትሮል የሚያደርገው፣ የፈለገው ዜና ነው የምናኝበትና የሚሰራጭበት። ስለዚህ መጠንቀቅ አለብን። እንዳልሽው አሁን ሬዲዮ ብቻ ብንል ኖሮ እንዳውም ሾርቴቭ አሁን እንትን እያለቀ ከሆነ ሸገርን የመሰለ አፊሌት ወደፊት አድግኔታችን አይሆፕ ሶ ተስፋ አረጋለሁ ካጠናከርን ፕሮግራማችን ማሰራጫ መድረክ ካላገኘ ሾርቴቭ ወደፊት የሚሰማውም አይኖርም። ስለዚህ እሱ ነው ቴሌቪዥን ግዴታ። ተስፋ አለኝ በአማርኛ ቴሌቪዥን መጀመር እንደምንችል እቅዱ አለኝ። ተስፋ ማድረጋለሁ እንደመጀመር እንደምንችል እና አሁን ሶሻል ሚዲያ ቢመለከት በነገርሽ በእያንዳንዱ ሰርቪስ አማርኛ የራሱ ሶሻል ሚዲያ አለው፣ ለሱ ብቻ የምትሰራለች ያለች። ትግርኛ የራሱ ሶሻል ሚዲያ አለው፣ አፋን ኦሮሞ አለው፣ ስዋሂሊ አለው፣ ሀውሳ አለው። እያንዳንዱ ቋንቋ ሶሻል ሚዲያ ላይ ብቻ አተኩረው መጽሐፍ አይደለም፣ በሬዲዮ ላይ ወጥቶ መናገር አለ፣ ሶሻል ሚዲያ ላይ ብቻ ኢንተርኔት ላይ አፕዴት የሚያደርጉ ዌብሳይት ላይ አፕዴት የሚያደርጉ ፖስት የሚያደርጉ ዜና ደግሞ በየጊዜው የተቀጠሩ ዜናው በ24 ሰዓት አንዴ እስኪመጣ መጠበቅም የለብሽም። ብሬኪንግ ዜና ካለች ታቀርቢያለሽ እና ለዛ የተመደቡ ሰዎች አሉና እንጠቀማለን። ፌስቡክ ደግሞ አንዱ በነገሮች ላይ ትልቁ አሁን እንትናችን ማሰራጫ መንገዳችን ሆኗል። ምክንያቱም እያንዳንዱ ዩስ ፕሮግራም የወጣት ፕሮግራማችን በሬዲዮ ብቻ አይደለም፣ ሶሻል ሚዲያ ላይ በፌስቡክ ላይም ስትሪም ነው የሚደረገው፣ በኢንተርኔት ላይም ስትሪም ነው የሚደረገው። ያን ሁሉ ካቀናጀን ጥሩ ጥቅም ያለው ውጤት
አርማጭን የሚያተርፍበት ዕውቀት የሚያገኝበት ትኩስ ዜና የሚያገኝበት መድረክ መክፈት እንችላለን ብዬ ነው የማስበው። ስለዚህ ወደዛም መንቀሳቀስ ያስፈልጋል ነው። እንዴት ተገናኝተን ይህን ሳላነሳ መሄድ የለብኝም። የኢትዮጵያ መንግስትና ቪኦኤ እናንተ በሌላችሁበት እስከ ክስ ደርሳችኋል። አቶ ንጉሴ፣ አምስት ጋዜጠኞች አንተ ንጉሴ መንገሻ፣ አዲሱ አበበ፣ ትዝታ በላቸው፣ አዳነች ፍስሐዬ፣ ሰለሞን ክፍሌ መንግስትን በኃይል ለመጣል በተደረገ እንቅስቃሴ ተሳትፋችኋል ነው። በምን ተደመደመ? በቅርቡ ደግሞ ጠቅላይ ሚኒስትር አብይን አግኝታችኋል። እንግዲህ እርቅ ሆነ ማለት ነው። ማዛ አንዲያ ነገር ግራ የሚያጋባ ነው። አንዲያ ነገር እኔ ራሴን ብጠይቅ እኔ አማርኛ ፕሮግራም ላይም አልነበርኩም። ፕሮግራም ማኔጀር ነኝ። እንግዲህ እዚያ ፕሮግራም ማኔጀር ደግሞ የአማርኛ የሚያስተላልፈው ፕሮግራም ይመለከተኛል። እርግጥ ግን ክሱ ግን ግራ የሚያጋባ ነበር። በማጫር ኢንሳይድ ኮንፍሊክት እና ፐርፔቹዌት ጀኖሳይድ የሚል አይነት ክስ ነው መሰለኝ ያቀረበው። እና አንደኛ ህጋዊነቱንም አላይም ቱ ቢሆንስ። አንደኛ መረጃም የለውም እንዲህ አይነት ነገር። እኔ እንዲህ ባረግ እዚህ ቦታ አንድ ቀንም አላድርም። እስራኤል ነገ ነው የማጣው። እዚህ እያንዳንዱ እንደፈለገው የሚጨፍርበት ሬዲዮ ጣቢያም አይደለም። ተቆጣጣሪ እኮ አለ፣ አለቆች አሉ፣ ኃላፊዎች አሉ፣ ከኛ ቢሮዎች አለቆች አሉ። ፕሮግራማችን በየአመቱ ሪቪው የሚያደርጋል። በነገሻ ያ ሪቪው የማያደርገው ዲፓርት ባይኖር ኖሮ አማርኛ ተዘግቶ ነበር 1996 አልቆለት ነበር። ግን ሪቪው ተደርጎ ኢንዲፔንደንት ከኛ ጋር ምን የሚያገናኘው ከውጭ አስተርጓሚ ቀጥረው። አቶ በረከት አንድ ጊዜ 47 ገጽ ተቃውሞ ልከው ነበር አማርኛ እንዴ ዲስቶርት የሚያደርግ እሱ ለውጭ አናሊስት ተሰጥቶ ነው ፋይላችን ገብተው መርምረው ነው ምንም ነገር የለበትም ብሎ ነጻ ያወጡን። ያ ነጻነት ባይኖረን ኖሮ እኔም ስራዬን አጣለሁ እንኳን መሸውም ቀርቶ፣ ሁለተኛ ነገር ደግሞ ፕሮግራሙም ሌላም በደንብ ያካሄደው ሰው ይቀጠላል ብለታል። ስለዚህ ክሱ ራሱ መሰረት አልነበረውም። ስቴት ዲፓርትመንትም ትክክል አይደለም፣ ከከሰሳችሁ ቪኦኤን ነው መክሰስ ያለባችሁ እንጂ እነዚህ ዜጎቻችን መክሰስ የለባቸውን ሲል ከዛ ክሱ ድሮፕ ተደረገ። ተስፋታብን እና በነገሮች ላይ መጀመሪያ ሳቁኝ ስሰማ ቁም ነገርም አልቆጠርኩም። ግን ደግሞ የቆይ ስቴጅ ደግሞ አንድ ምክንያት አገሬ እንዳልገባ አንድ ምክንያት ተጨመረበት ማለት ነው። እና ያ ትንሽ ይጎዳሻል። ለምንድን ነው ግን አቶ ንጉሴ ምናልባት ወጣትነታችሁ በፖለቲካ ጉዳይ ተገናኝታችሁ ነበር እንዳልል የኢህአዴግን እንቅስቃሴ ተዘግቡ ነበረ። በወጣትነትም ጊዜ ብገናኝ እኔ በፖለቲካ ምክንያት ትጣላው። አሁን አምባሳደር ብርሃኑ ክርስቶስ ነው እዚህ የነበረው እና እንተዋወቃለን። እኔ የምምጣው ኖረኛ አቅም በሶሻል እኮ በለቅሶም በምንም እንገናኛለን። ክፉ ነገር እንኳን ተናግረን አናውቅም። ስልጣንም የለኝ ከማንኛውም ጋር። ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እዚህ በመጡበት ጊዜ ተጋብዤ ፊት ለፊት ቁጭ ብዬ ንግግራቸውን ሰማሁ። ከንግግራቸው ከሰማሁ ላይ ቁጭ ብዬ አውርቻለሁ። ምንም ጠብ የለኝም። ጠቡ ከስራዬ ጋር ነው፣ ከምንሰራው ስራ ጋር ነው። እኔ ደግሞ የሚመስለኝ ደግሞ ይህን ኢንፎርሜሽን ኮንትሮል ካላደረግ ነው እኛ በሚፈልገው አቅጣጫ ካልሄደ በጭራሽ አንቺ ጠላት ነው የምትሆኝ ማለት ነው። የዚህ አይነት ድምዳሜ ነው። 10 ደቂቃ የጠቅላይ ሚኒስትሩን ንግግር አሰምቼ 2 ደቂቃ በየነ ነው መራር ካመጣው እሳት ነው የሚነሳው። እንዴት ተብሎ ነው? አሰራራችን ደግሞ ይህን አይፈቅድም። ሁሉንም ማቅረብ አለብን። ያንን ዜና አንድ ጎን ብቻ ሲሆን ሁሉን የዛን ዜና ሁሉን ወገን ሁለገብ በሆነ መንገድ ሚዛናዊ መንገድ ማቅረብ አለብን። አሰራራችን ይህ እኮ ነው። የእኛ ሀገር የሚዲያ አንዱ ትልቁ ችግር ይሄ ይመስለኛል። እንደው ወደፊትም አንዱ መታረም ካለበት ነገር መንግስት በራሱ ቁጥጥር ስር ላለፉት ስንት 50 ሬዲዮን የተመለከትን እንደሆነ 90 ዓመት ሊደርስ ይችላል። እሱ ብቻ የሚለው የሚሰማበት ሚዲያ የነበረው መንግስት ስለነበረ እንዲህ ያለ በሙያ የተዘጋጀ ነገር የዚህንም የዛንም ወገን የሚያሰማ ዝግጅቶች በሚደረጉበት ጊዜ ለምን የሚለው ነገር ከመንግስትነት ጋር አብሮ የሚመጣ ይመስለኛል። ተስፋ አድርጋለሁ ይሄ ነገር ለወደፊት ይታረማል። እሱ ካነሳሹ ግን አንድ ነገር ለማለት በነገሮች ላይ ይሄ ነገር ብዙ ውይይት ያስፈልገዋል፣ ትምህርትም ያስፈልገዋል። ጋዜጠኝነት በነገሮች ላይ እንደ ማንኛውም ሙያ ትምህርት ያስፈልገዋል። አሁን ነርስ እኮ መሆን አትችም ነርሲንግ ካልተማርሽ። ሜዲካል ዶክተር አትሆኝ ሜዲካል ስኩል ካልሄድሽ። አስተማሪ መሆን አትችም አስተማሪ ነው ካልተማርሽ። ጋዜጠኛ መሆን አትችም ካልተማርሽ በሙያው። እሱ በጣም ኢምፖርታንት ነው፣ ይህ መገንዘብ ያስፈልጋል። ሁለተኛ ደግሞ ጋዜጠኛ እስከተባለ ድረስ ደግሞ መጥፎውን ወሬ አሁን ባለስልጣኖች ላይ እነሱን ላሳደው እሱ እነሱን ደካማ ጎን ወይንም ከረፕሽን ገንዘብ ካጠፉ እሱ ላይ ብቻ መዘገብ እኮ አይደል። የሚያጋጥምሽን ነገር በሙሉ መዘገብ አለብሽ። አንድ ባለስልጣን ጥሩም ከሰራ ጥሩንም መዘገብ አለብሽ። መጥቶም ሰርቶ የሚጠየቅበት ከሆነ ስለ እሱም መዘገብ አለብሽ። ግን ሀቅ ላይ የተመሰረተ መሆን አለበት፣ የተመረኮዘ መሆን አለበት። ባለስልጣኑም ደግሞ ይሄ መገንዘብ አለበት። በነገሮች ላይ በባለስልጣንና በጋዜጠኛ መካከል ያለ ግብግብ የሚቀጥል ይመስለኛል። አሁንም እናየዋለን። እዚህም ሀገር ከአዲሱ እንኳን እዛ እዚህም አለ እዚህም ግብግብ ታያለሽ። እና ይህን ግን ማድረግ የምትችው አንደኛ ነገር ባለስልጣኑ የሚሆነው አካውንተብል ነው
ኃላፊነት አለበት። ለሚሰራ ስራ አካውንታብል ነው። ካጎደለ ሊጠየቅበት የሚችል ማወቅ አለበት። ያ በሱ ላይ መጣ ጥራት ሳይሆን ሙያው ነው ጋዜጠኛ መዘገብ ሲኖርበት። ያም ጋዜጠኛ ደግሞ ሲዘግብ የዛን ነው አጉልጎን ደካማ ጎን ብቻ ፈልጎ መዘገብ ሳይሆን ጠንካራ ጎንም ካለው እሱ ማውጣት አለበት። ሚዛናዊ መሆን አለበት። እዛ ላይ በነገሮች ላይ ማት ውይይት ያስፈልጋል። በዚህ ላይ ወርክሾፕ ያስፈልጓል። አክቹዋሊ ባለስልጣኑ አሁን በሰማሁት ትልቅ ነገር አንዳንድ ጋዜጠኞች አይፈቅዱልንም ፕሬስ ኮንፈረንስ ይጠር ለመንግስት ለሚቆጣጠረው ሚዲያ ቴሌቪዥንና ሬዲዮ ነው እንጂ ለኛ አይሰጠንም። እሱ ትክክል አይደለም። በባለስልጣናት በኩል አሁን ጠቅላይ ሚኒስትሩ የሾሟቸው አዲስ የፕሬስ ወይዘሮ ብሌን ያሉ በእሳቸው በኩል ሁሉ ጋዜጠኛ ማግኘት አለበት። በፕሬስ ኮሚኒኬ ፕሬስ ኮንፈረንስ ከሆነ ሁሉ ለሁሉ ክፍት መሆን አለበት። እድሩ መሰጠት አለበት። ኢንተርቪው ሲጠይቁ መሰጠት አለበት። ይህ በጎ ፈቃድ ከዛ መሆን አለበት። ከጋዜጣውን በኩል ደግሞ ዝም ብሎ አክቲቪስቶች መሆን አትችል። የዚህ ድርጅት የዛ ድርጅት አባል ከሆነች ጋዜጠኛ መሆን አትችል። ጋዜጠኛ ነው፣ አክቲቪስት ሌላ ነው፣ ሌላ ነገር ነው። ሁለቱ መለያየት አለበት። ይህ መለያየት አለበት። ያን እስካስገናዘበ ድረስ ያንን ባህል መገንባት ይቻላል፣ ያንን ኢንስቲቱሽን መገንባት ይቻላል ብዬ ነው የማስበው። አቶ ንጉሴ ጥቂት ስለ ቤተሰብ ደግሞ እናንሳ። ባለቤት ወይዘሮ ፍቅርተ ገብረ ማርያም የተገናኛችሁት ሱዳን በስደት ነው። ያው አሜሪካ አብራችሁ ቆይታችኋል፣ ረጅም ጊዜ ቆይታችኋል። ልጆቻችሁ ቅድም ተስፋዬን ያምሮትን አንስተናል። ከልጆቹም አራት ይቀርታል። አምራዊት አምራዊት ትልቋ ነች። ከዛ ታሲሎ አለ፣ ጀርመን የተወለደው እሱ ከኔ ነው። አምራዊት ደግሞ ከፍቅርተ ከሟችው ባሏ ነው የተወለደ። ሟቹ ተስፋዬ ደበሳይ አዎ ናቸው። ከልጆቹ መካከል እንደርሶ ጋዜጠኛ ይሆናል። ተስፋዬ ጋዜጠኛ ሆኗል መሰለኝ። ተስፋዬ ንጉሴ ጋዜጠኛ ነው። እና ሁለቱ በነገሮች ላይ ያምሮትና ተስፋ ያደጉት እዚህ ከዚህ ህንፃ በአንጻር HHS የሚባል አለ፣ ሚኒስትሪ ሄልዝ ኤንድ ሂውማን ሰርቪስ። እዛ ውስጥ ዴኬር አለ፣ እዛ ነው ያደጉት። እና እዚህ ኮሪዶር ሲሮጡ ነው ያደጉት። ወይዘሮ ፍቅርታይት ነው የሚሰሩት የነበረው። እሷ የምትሰራው ሌላ ቦታ ነው፣ ወይለ ሞንትጎመሪ ካውንቲ ካውንቲ ነበር የምትሰራው። ስለዚህ ልጆቹን በጠዋት ይዛችሁ? እጄ ተራ በተራ ዜኔ ጠዋት ጠዋት አመጣለሁ፣ ማታ መልሳቸዋለሁ። እና እዚህ ኮሪዶር ሲሮጡ ነው ያደጉት። እና ተስፋዬ ሲማር ሜዲካል ስኩል እማራለሁ ብሎ ነበር የገባው። ኮሌጅ ገባ፣ ሰከንድ ይር ላይ እምቢ አለ። እኔ ጋዜጠኛ ነው መሆነዋል ከፈለግ ቅጥናል። እና መጀመሪያ እንግሊዝኛ ሜዘር አደረገ፣ ጆርናሊዝም ማይነሩ ነበር። ፈርስት ዲግሪ እንደዛ ሰራ። ከዛ እዚህ መጥቶ ኢንተርንሽፑን ሰራ። ከዛ ልክ ሲጨርስ ዋሽንግተን ፖስት ቀጠረው። ዊክሊ ሳምንቱ መጽሔት ላይ እንደረዳት ሆኖ ኤዲተሩ አሲስተንቱ ተቀጠረ፣ ሪሰርች እንዲህ እንዲያደርግ። ከሁለት ዓመት እዛ ከሰራ በኋላ ኮሎምቢያ ስኩል ኦፍ ጆርናሊዝም ሄዶ ማስትሬቱን እዛ ነው የሚያገኝ። እና መጀመሪያ ፓብሊክ ቴሌቪዥን ገባ። ከዛ ቀጥሎ ኤስፔን ነው አሁን ትልቁ የስፖርት ቻናል፣ እዛ ነው ፕሮዲስ የሚያደርገው። በነገሮች ላይ እስካሁን ከኔቲኬት ነበረ የሚኖረው፣ እዚህ ተዛውሮልናል። በጣም ትልቅ ደስታ። ታንክስጊቪንግ ትልቅ በዓል ነበር የሆነው። ለታንክስጊቪንግ እንግዲህ ሁሉ ሰው ተሰበሰበ ይመስለኛል። ሁሉ ተሰበሰበ። ትንሿ የአምሮት ነች። የአምሮት ፓብሊክ ሄልዝ ነው መጀመሪያ ያደረገችው። ስለ ናሽናል ሳይንስ አካዳሚ ነው የምትሰራው። በነገሮች ላይ ሲሄድ ኢትዮጵያ ከአባቴ አልለየም ብላ ከጎን የመጣ ሳለቅስም አብራ ያለቀሰች፣ ስደሰትም አብራ ስደስታ፣ ስስቅ አብራ ስቃ፣ ወገኖቼን ዘመዶቼን አብራ ነው አግኝታ የመጣቸው። ለመጀመሪያ ጊዜ ሄደችው እሷ ነው? እሷ ትሄድ ነበር። እሷ እናቴ እያለች ሄዳ ጠይቃለች። ከዚህ በፊት ከአስር ዓመት ቤት ሄዳ ነበር። ተስፋዬ ግን ደጋግሞ ሄዷል። ታሲሉና ተስፋዬ ደጋግሞ ሄዷል። ሀምርዬም ደጋግማ ትሄዳለች። በነገሮች ላይ ሀምርዬ ሶሻል ወርከር ነች። ማስተርስ ዋን ሰርሳ አሁን ፒኤችዲ እየሰራች ነው። ሁለቱ ሶስት ማስተርስ ነው ያላቸው። ያኛው ታሲሎ መንግስት ኤምቢኤ ያለው ለንደን ነው የሚሰራው። የአምሮት ማስተርስ ነው፣ ተስፋዬ ማስተርስ ነው። ሁሉም ማስተርሳቸውን አግኝተዋል። በዛ ረገድ እኛ ህይወት ተሳክቶልናል። በጣም በጣም እድለኛ ናችሁ። እንግዲህ አሁን እናንተ ሁለታችሁ ፍቅር እንደገና ጀምራችኋል ማለት እኮ ነው። ልጆቹ ከቤት ከወጡ መጥተዋል። በነገሮች ላይ አሁን ተስፋዬ ተመልሷል ለተወሰነ ጊዜ ቤት እስከዚህ ድረስ። የአምሮትን አብራ ነው የምትኖረው። ሰሞኑን እንግዲህ ከወራት በኋላ ፈልጋ ራሴን እችላለሁ ማለቷ አልቀረም፣ ሳትወጣ አትቀርም። እናት እንግዲህ ተያይዘን የሽምግልና የጡረታን ጊዜ እንግዲህ የጤና አዲስ አበባ ምናልባት አዲስ አበባማ መመለሳችን አይቀርም። አዎ እንመላለሳለን። በየጊዜው ባለኝ አጋጣሚ ሁሉ እመጣለሁ። ሸገር እንደገና መጥቼ እንደመጎብኘት ተስፋ በጣም ደስ ይለኛል። መጎብኘት ብቻ አይደለም አንድ ሁለት ቀን አሳልፋለሁ ብዬ ተስፋ አደርጋለሁ። ለወጣቶችም ስልጠና ቢሰጥልን በጣም ደስ ይለናል። ይቅርታ ተስፋዬ፣ በተስፋዬ ደበሳይ ስም ነው የሰየማችሁት ወይስ? አዎ ልክ ነሽ። ተስፋዬ ደበሳይን በማስታወስ ነው ልጃችንን በሱ ስም የሰየም ነው። ግን ደግሞ አንድ ነገር ግልጽ ማድረግ እፈልጋለሁ፣ አለመግባባት እንዳይፈጠር። በተለይ አድማጮች ሲሰሙ ይሄንን፣ አንደኛ ተስፋዬ ደበሳይን እኔ አንዴ ሁለቴ ሶስቴ በተማሪዎች ስብሰባ ላይ ነው ያገኘሁት እና በዛ ባጭር ጊዜ ውስጥ በጣም ያደነቅኩት ሰው ሆኖ ያገኘሁት በትምህርቱም፣ በአስተሳሰቡም፣ በአመለካከቱም ደግሞም
የነበረው ዝግጅትነትም መስዋዕትነትን ከፍሎ ለመታገር የነበረው ዝግጅትነት በጣም ያስደንቀ የነበር ባጭር ጊዜ ባየሁት ጓደኛ አልነበረም። በቅርብ ማቆ የግል ጓደኛ አልነበረም። ቢሆን ኖሮ ደግሞ የእሱን የቅርሙ ባለቤት ባላገባው ነበር። ስለዚህ ተጋብተን ተስፋዬ ነው መጀመሪያ ልጃችን ከኔና ከባለቤት የተገኘው። አሜሪካ ግን ከገባን በኋላ ተስፋዬ ስል ይህን ስም እንዲወጣለት እኔ ሀሳቡን ያቀረብኩት። ይህን ያልኩበትም አንደኛ እንደጠቀስኩት ተስፋዬ ደበሳይ በመጀመሪያ እንዲመስለኝ ከትግራይ ከአዲሮብ አካባቢ ተወልዶ ካቶሊክ ትምህርት ቤት ነው የተማረው። ከዛ በስኮላርሺፕ ቫቲካን ይሄዳል፣ ለቴዎሎጂ ትምህርት ማለት ነው፣ ለመንፈሳዊ ትምህርት እና ከዛ በኋላ እሱን ከተማረ በኋላ ወደ አጠቃላይ ፍልስፍና ፊሎሶፊ ነው የሚማረው ይመስለኛል ባልሳሳት። ከዛ በኋላ ግን ራሱን ለትግል የሰጠ ሰው ነበር። ጊዜውንም ጉልበቱንም እስከ መጨረሻም ህይወቱን ለትግል የሰጠ ሰው ነበር እና ለኢትዮጵያ ዴሞክራሲ፣ ለኢትዮጵያ ህዝብ ዴሞክራሲ፣ ለእኩልነት፣ ለመብት ሲያታግል የቆየ በመጨረሻም በደርግ ተሳድዶ ልያዝ ሲል ጓደኞቹን አሳልፎ ከመስጠት ይልቅ ራሱን ለመሰዋት ምርጫ አድርጎ የጀግና ተግባር ከውኖ ያለፈ ሰው ነው። በዚያ ምክንያት ነው ልጃችን በሱ ስም እንዲጠራ ያደረግ ነው። እና ጥያቄሽ ትክክል ነው። አሁን እንደመለስኩልሽ እንኳን አነሳ ነው። ዘፈን በወጣትነት ጊዜ ስራቱ ወንጌል ጀምሮ እንግዲህ ከሬዲዮ አልተለየህም አቶ ንጉሴ። አሁን እኮ ተዳፍሮ ቆሰለኝ። ስለ ኢትዮጵያ የሚዘፍ ነው አሁን መወዳት። ከዛ ግን በጥላሁን ዘፈን ነው። በነገሮች ላይ በጥላሁን ዘፈኖች አደግኩት። በሱ ነው ይገርምሻል። ስራ ከያዝኩ በኋላ ሰለሞን ተሰማ በጣም ጓደኛዬ ነበር። በጣም እንቀራረብ ነበር። ሰለሞን ደግሞ ገጣሚ ነው። እነ ሞናሊዛን የገጠመው እሱ ነው። አትመልከች ሱፍ፣ አልቻልኩም፣ ማአት እኮ ነው የሚዘምረው። በጣም ደማቅ ሰው ነበር። የሚያስለቅስ ፍቅር፣ የብዙነሽ በቀለ ነው። እና በነገሮች ላይ ጥላሁን እንዳልኩት በጣም አርጌ ከመወዳቸው ዘፋኞች አንዱ ነው። ከዘፋኞች እነማን ታደንቃለህ ስላልሽ ነው። እና የጥላሁን ዘፈን እኔ እየሰማሁን ያደግኩት የጎለመስኩትም እና በጥላሁን ዘፈን ደንሻለሁ፣ በጥላሁን ዘፈን አፍቅሬያለሁ፣ በጥላሁን ዘፈን ተክዣለሁ፣ በጥላሁን ዘፈን አልቅሻለሁ። አንዳንድ ጊዜ ሲያለቅስ ምክንያቱም ለምሳሌ በረሃብ ጊዜ ሕፃናት በረሃብ ሲረግፉ እያለቀሰ የዘፈነውን ዘፈን ስሰማ እኔም አብሬ አልቅሻለሁ ማለት እችላለሁኝ እና ጥላሁን በእኔ ጄኔሬሽን በእኔ ትውልድ ለነበሩ ሰዎች አብሮን የኖረ ሰው ነው ማለት ይቻላል። እውነት ነው። እና በዛ ምክንያት በጣም ከልክ የበለጠ ነው ዘፈኑን መወደው እሱንም ማፈቅረው። እና የሚገርምሽ ነገር ነው ሲሞት ከልክ በላይ በጣም ነው ሀዘን ልቤን የሰበረው። ምክንያቱም ከራስሽ አንድ ሰው ተገምሶ እንዲሄደ ነው የምትቆጥሪው። ያን ያህል የደስታ ጊዜ አብሬው አሳልፌ ሲያልፍ በጣም ነው ያዘንኩት። በተለይም ደግሞ በእንቁጣጣሽ ጊዜ የጳጉሜ 5 ሁልጊዜ የዘፈን ድግስ ነበር። አዲስ ዘፈኖች የሚወጡበት ጊዜ ነው። ያን ጊዜ ከ12ኛ ክፍል ከጨረስኩ በኋላ በተለይ ለስራ ከበቃሁ ጊዜ አንድም ቀን ሳልገድፍ አንድ ቀን ሳላሰልስ እነዛን ዘፈኖቹንም ከታተል ነበር፣ ሌሎቹንም ጭምር። በዚያ ምክንያት በጣም ነው የምወደው። አሁን በነገሮች ላይ አንዳንድ ሰው መሞቱን የማትቀበየው ሰው አለ አይደለም? የእሱም መሞት እኔ አልተቀበልኩ ያለ ነው የሚመስለኝ። እና ሁልጊዜ በጣም ደስ ነው የሚለኝ ሳሰው ዘፈኑ ሰማለሁ። አሁንም አልፎ አልፎ ከቤቴም ቢሆን መኪና ውስጥም የእሱን ዘፈን ሳልሰማ ማሳልፍበት ሳምንት አይኖርም። በተለይ ደግሞ አንድ ትልቅ የጥላሁን ትልቅነት እና ግዙፍነት የታየኝ ሲሞት ነው። በእውነትም ያ ሁሉ ሰው እንዲተም ወጥቶ በብሔር ሳይከፈል፣ በሃይማኖት ሳይከፈል፣ በእድሜ ሳይከለል፣ በጾታ ሳይከፈል ሁሉም ድብልቅልቅ ብሎ ሲወጣ የኢትዮጵያን አንድነት ለብዙ ጊዜ ከነበሮች መሪዎች በበለጠ የኢትዮጵያን አንድነት አረጋግጦ ያለፈ ትልቅ ጀግና ነው አድርጌ ነው የማየው። እና ፍጹም ሊተካ የማይችል የኪነት ሰው ነው። አሁን አልተተካም፣ ወደፊትም ሊተካ የሚችል አይመስለኝም። ስለዚህ እሱም በጣም ነው የማደንቀው፣ ወደዋለሁኝ፣ አሁንም ወደዋለሁ። ብዙነሽንም በጣም ነው የምወደው። ሰለሞን ተሰማ በነገሮች ላይ የሚያስለቅስ ፍቅርን ታለቅሳለች አለኝ አሁን ስትመጣ ቁጭ ብለን ልዘፍን ስትል አሁን ስታያታለህ ትንሽ ደቃዋል ታለቅሳለች ይለኛል። ቁጭ ብለን እያየን ነው ቋሚ አምስት ሰውየው ጤና የለም አብድሃለሁ ይለዋል። ማልቀስ ጀመረች። ለካ አንድ የሆነ
ክብረኛ ሻምበል ፍቅር እንደያዘ ታውቆ ነው ገጥሞ የሰጣት። በጣም ይገርማል። በጣም ይልባውቃ ነበሩ ሰዎች በጣም ይወቹም ራሳቸው። የሚገርም እኮ ነው። ከዛ ደግሞ በየአመቱ የሚያወጣው በየሙያቸው ታውቆ የሚል መጽሔት ነበር። በጣም ይሸጥለታ። ሰለሞን በጣም ጎበዝ ሰው ነው። ይገርመኛል። ራሱ ፎርማል ትምህርት ቤት ገብቶ ያልጨረሰ ገና በልጅነቱ እናቴን ረዳለሁ ጦራለሁ ብሎ ነው ስራ የገባው። ሞርስ ነበረ የሚያደርገው አርሚ ውስጥ ገብቶ የሞርስ ኮድ ፈች ነበር። በማታ ትምህርት ቤት ነው ትምህርቱን የጨረሰው። ብዙውን ትምህርት ቤቱ ኤሌመንተሪን፣ ሀይ ስኩልም፣ ኮሌጅ ኤክስቴንሽን ሁሉ ገብቶ። ሰለሞን ግን ከዛ አልፎ ወንድሞቹን ኮሌጅ ያስገባ ነው። በደንብ አድርጎ እንዲማሩ አረገ። እኔ ያላገኘሁትን እድል እናንተ ማየት አለባችሁ ብሎ እናቱም በደንብ ረድቶ ለእሳቸው ቪላ ሰርቶ ለሱ ቪላ። ሰለሞን አስገራሚ የሆነ በራሱ ታታሪ ያደገ ሰው ነው። ደግሞ ሀገሩ ነው የሚወድ ነው። ሰለሞን ነው ለመጀመሪያ ጊዜ የኢትዮጵያ አትሌቶች ልብስ የሀገር ልብስ ለብሰው እንዲሄዱ ገንዘብ ሰብስቦ ከነጋዴዎች ምሎ አዋጥቶ አሰፍቶላቸው ስሰዳቸው እና ሰለሞን በጣም ማከብረውና በጣም መወደው ሰው ነው። ግሩም ኢትዮጵያዊ ነው። እንኳን አነሳ ነው። አሳምነው ገብረ ወልድን ታውቅ ነበር? ከአሳምነው ጋር ለአጭር ጊዜ ቴሌቪዥን ሰርተናል። አሳምነው በጣም ደስ ይለኝ ነበር ድምፁ። እንዳውም ሬዲዮ ስጀምር እንደሚስል እሱን ሁሉ ኢሚቴት ሞክሬ ነበረው እና ቶሎ አስተወኛ አንዱ ደግ ግዝተ በነገሮች ላይ ሚቴት ማስመሰል አይነት ጥሩ አይደለም። ማን ጋዜጠኛ ራስሽን ሆን ያለብሻው እና አሳምነው ድምፁ በጣም ደስ ይለኛል። ከዛ መወያየት መልካም የሚል ማክሰኞ ፕሮግራም ነበረው። በጣም ብሩህ የሆነ ጭንቅላት ነበረው። አርቆ ነበር የሚያስተው። በደል አይወድም እና ለማስል መጠቆ ለዚ ባለው ጠባብ ሁኔታ ውስጥ ይሄ ችግር አለ፣ የዳኝነት ችግር እያለ አለ እያለ ለማቅረብ ነበር የሚሞክረው። ፕሮግራሙ ተገደለ። በኋላም ግን በጣም በሚያሳዝን ሁኔታ ባልታወቀ ምክንያት ራሱን ገደለ። እንጂ አውቀዋለሁ፣ ለተወሰነ ጊዜ ሰርተናል። የሚያውቁ ሰዎች ሁሉ ዛሬም የአፍሪካን ክፍል በኃላፊነት እየመራህም ማለታቸው ነው። ንጉሴ ሁልጊዜም መጀመሪያ ጋዜጠኛ ነው ይልሃል። ረጅም ዓመት ለሰራህበት ለሬዲዮ ያለህን ሀሳብ ንገረን እስቲ። አሁን ቅድም ወላይታ አንድ ዓመት በወጣትነት ጊዜ ካሳለፉት ከመምህርነት ስራ ሌላ ስራ ምን እኮላቅ ደግሞ ካርቱም ስደት ላይ ሆኜ እዛ ፔጆ ካምፓኒ አንድ ዓመት በቃ ህይወቴ በሙሉ በወጣትነት የገብቼ አድጌበት ያረጀውበት ሙያ ነው። ደግሞ በጣም ነው መወደው። ይገርምሻል፣ አዲስ አበባ ዩኒቨርሲቲ ሄጄ ንግግር እንዳለ ተጋብዤ ነበርና በነገሽ በጣም ጥሩ ጊዜ ነበር። ደስ ነው ያለኝ። በጣም ደስ አለኝ። ያን ሁሉ ወጣ አንድ ሰባ የሚሆኑ አንደርግራጁዌት ና ግራጁዌት ስኩል እና ደግሞ ጥያቄያቸው በጣም ግሩም ጥያቄ፣ ደስ የሚል ጥያቄ እና ምንድን ነው ያልኳቸው፣ አሁን ለምሳሌ የተፈጥሮን ህግ ልጣስና ሰው ሞቶ እንደገና ተወልዶ ቢመጣ ምንድን ነው ስራ የምትፈልገው? ምን አይነት ሙያ ነው ብሉኝ፣ ሌላ ምንም አለመኝ፣ ጋዜጠኛ ነው። የዛን ያህል ነው የምወደው። ጋዜጠኝነትን ደግሞ ካልወደድሽው፣ ካላፈቀርሽው፣ ለስራና ለደሞዝ ብቻ ብለሽ የገባሽበት ሙያ አይደለም። እንዲህ አይነት ሰውን ትተህ ሌላ ግባ፣ ሌላ ስራ ግባ ነው የምለው። ምክንያቱም ይሄ የስምንት ሰዓት ስራም አይደለም እኮ የአስር ሰዓትም አይደለም። አንዳንድ ጊዜ ይፈጅብሻል፣ ማአት ሰዓት ነው። ከዛ ደግሞ ሙሉ ልብሽ መስጠት አለብሽ። ከዛ ደግሞ ጋዜጠኛ ስትሆኝ ደግሞ እውነቱን ሀቁን ፈላጊ የዛ አዳኝ መሆን አለብሽ። አንቺ እውነቱን ነው ምፈል ፍትህ ከሌለሽ አንቺ የምታደይ ከሆነ ለሀቅ ማትሞጪ ካልሆነ በስተቀር ጥሩ ጋዜጠኛ አትሆኝም። ስለዚህ ያን ነው ማወቅ ያለበት። እና በነገሮች ላይ አንዳንድ ጊዜ ሰው ይህን ክቡር የሆነ ስራ አያውቀውም። ምክንያቱም የተርኮሰኮስ ነበር ነው የመንግስት ፕሮፓጋንዳ ነጂ፣ መንግስት በፈለገው መንገድ ነው የሚጋልባችሁ ነው ምንድነው ዋች ዶግ ሳይሆን ላፕ ዶግ አይነት ነገር የምትባሉትና ብሎ ስሙም ስለረከሰ ሰው ከፍ አድርጎ አየውም። ግን አሁን በተፈጠረው ሁኔታ ኢትዮጵያ ውስጥ የጋዜጠነትን ሙያና ስራውን ክብር መስጠት ይቻላል፣ ከፍል እንዲያድግ ማድረግ ይቻላል። ደግሞ በተግባር ነው ሰው ሁልጊዜ። ኢትዮጵያ ደግሞ ነገሮች ላይ በጣም ግሩም ነው ህዝብ ነው። እኔም በጣም እንዴት አይነት አርቆ አስተያይ ማንም ህዝብ ሊሆን ይችላል። ይህን በነገሮች ላይ ግን ህዝብ ማዳላታችን አይቀርም ጥሩነትሽን ካወቀ በጣም አድርጎ ነው የሚያመሰግንሽ። እውነት ነው። እኔም ማረሳቸው አሉ ኛው ተሰርቶ አይደለም ነው። ከደርግ እስር ቤት ውስጥ ጌታሁን ታምራት ብሎ ብር ላይ አለች ቢሮ ያለች ብሄሬ ላይ ጠርፎ ከእስር ቤት ላከልኝ አሉ። ከደብረ ዘይት አካባቢ ፍንጃል ስኒ ስድስት ስኒ ከነጀበና አሽጋ ላከችልኝ አንድ አድማጭ። አንድ የአሉላ አባነጋ መቶኛ ዓመት ሲከበር አዲስ ልዩ ፕሮግራም ሰራሁኝ። ሂስቶሪያን ሃምበርግ ዩኒቨርሲቲ ያቀጥሬ በጣም ጥሩ ፕሮግራም ሰራሁኝ። የአሉላ አባነጋ መጽሐፍ ስለሳቸው ታሪክ የላከ ላከልኝ ከሐረር እና ሰው ይገርምሻል፣ በጣም አድርጎ ይከታተልሻል፣ ደግሞ ያውቀዋል። አዎ። እና ስትዛን ፊልም ደግሞ ምነካ ይልሻል። ጌታሁን ይሄ አንተ ጥያቄ አይደለም ይህሉ ትክክል አልነበርም ይለኛል። ምን ፍርሃትም የለው። እና በዛ አይነት ካየሽው በጣም ክቡር የሆነ ስራ ውስጥ ነው እናንቺ ያለን ህዝብ ልናገለግል የምችልበት ነው። የህዝቡ አይንም ጆሮ መሆን እንችልበታለን። ደግሞ ጋዜጠኝነት እኮ መማርም ማስተማርም ነው።
አለም እነት ነው በየቀኑ አንጋውን ሰርች ታረጊ አሁን ይሄ ዘለኝ ሰብስበሽ መጣሽ እኮ እየተማርሽ ነው አይደል እንዴ ነው እኔ አንድ ሰው ጋዜጠኛ በነገርሽ ላይ አሁን ኢንተርቪው ለማድረግ ከፈለኩ ዘልዬ ስቱዲዮ አልገባ መጀመሪያ እዛ ሰውዬ ላይ የተቻለኝ ያህል ወስጄ ስለዛ ሰውዬ ጠባው ስላለፈው ታሪኩ ስለሚቆመለት ፖለቲካ አቋም በሙሉ አጥንቼ ይዤ ነው መግባት ያለብ ጋዜጠኛ ሁሉ ይሄን ማድረግ ያለበት እስኪ አርክሽ ደግሞ ጥሩ ኢንተርቪው ነው የሚሆነው ደግሞ ፌር ሪስፔክት ስትስማሚ ብታስማሚ ከሆነ ሁሉ ጊዜ በጣም በትህትና መሆን አለበት ሪስፔክትፉል መሆን አለበት ለአድማጭ ማትስማሚ ሊሆን ይችላል ጭራሽ ማትፈልጊው ነገር ነው መጥቶ የሚያወራው ግን ሪስፔክትፉል መሆን ዛትስ ቬሪ ኢምፖርታንት ከዚህ በኋላ ሌላ ጥያቄ መጠየቅ አልፈልግም ማንቶን ግዜ በጣም አመሰግናለሁ እግዚአብሔር ይስጥልኝ